ሰላም ተመልካቾቻችን፣ ይህ በኢንፎርሜሽን መረብ ደህንነት ኤጀንሲ የተዘጋጀ የሚቀርብላችሁ ሳይበርኛ ሳምንታዊ የቴሌቪዥን ዝግጅታችን ነው። እንደተለመደው ሁሉ ሳይበርና ሳይበር ነክ የሆኑ ጉዳዮችን እያነሳን ወደ እናንተ ልናቀርብላችሁ ሰዓታችን ደርሶ ዛሬ ተገናኝተናል። የዛሬውን ፕሮግራም እያስተዋወቅኩኝ አብሬያችሁ ቆይታ የማደርገው ረዴት ምሽሻ ነኝ። ዛሬ እንግዲህ በመጀመሪያ ዝግጅታችን ልንዳስስላችሁ የወደድነው አንድ ክንውን አለ። ይህ ክንውን በዚህ በኢንተርኮንቲኔንታል ሆቴል እየተካሄደ ይገኛል። ይህ ክንውን እንግዲህ በዋነኝነት ትኩረት ያደረገው የዲያስፖራ አባላቱ በተለይም ደግሞ ቴክኖሎጂውንና ሳይበሩን በተመለከተ በሌሎች ውጭ ሀገራት ላይ ሲሰሩ የነበሩ ባለሙያዎች የሆኑ እየተማሩም ያሉ የዲያስፖራ አባላትን አገራችን ውስጥ አምጥተን የእውቀት ሽግግር ለማድረግ እንደዚሁም ደግሞ በተለያዩ በትምህርትና ስልጠና መስኮች ላይ እንዲሳተፉ ያላቸውን እውቀትና ልምድ ለሀገራቸው እንዲያሳልፉ ኢንቨስት ማድረግ ያለባቸው የቴክኖሎጂ ምህዳርም ካለ እንዲሁ የሳይበር ምህዳርም ካለ እዛ ላይ እንዲሳተፉ ለማድረግ አሁን እንግዲህ ለገና በመጡበት ወቅት ማለት ነው ሰብሰብ ብለው እዚሁ ላይ እንዲመክሩ ፕሮግራም ተዘጋጅቶ እዛ ፕሮግራም ላይ ነው ያለ ነው። እኛም በዛሬ ቆይታችን እዚህ ክንውን ላይ የተገኙ ሰዎችን አግኝተን የተወሰነ ቆይታ የምናደርግ ይሆናል። እሱን አብረን ቆይታ እናድርግና እንገናኛለን። ያው ከጠዋት ጀምሮ አጠቃላይ የኢትዮጵያ ዲያስፖራዎች በተለይ በዚህ በሳይንስ ቴክኖሎጂ እና ኢኖቬሽን ዘርፍ ላይ ለሀገራቸው ምን አበርክቶ ማበርከት ይችላሉ የሚል አጠቃላይ የምክክር መድረክ ነው። እንግዲህ ኢንሳም አንዱ ተካፋይ ነው በዚህ የምክክር መድረክ ላይ። እኛም ይዘን የቀረብነው እንግዲህ ዲያስፖራዎች በሀገራቸው በተለይ ደግሞ በሳይበር ደህንነት ዘርፍ ላይ ምን እገዛ ማድረግ ይችላሉ የሚለውን ነው ለይተን የቀረብነው። እንግዲህ እስካሁን ባለው ሁኔታ ላይ በርካታ ዲያስፖራዎች መጥተው የእኛን ያቀረብናቸውን አማራጮች እየተመለከቱ ነው። በተለይም ደግሞ በዋናነት እንደሚታወቀው የዚህ የሳይበር ደህንነት ዘርፍ የእውቀት ወይም የፕሮፌሽን ጋፕ ያለበት ነው እና ስለዚህ በዛ ላይ እነሱ ያላቸውን እውቀት ክህሎትና ልምድ እንዴት ትራንስፈር ማድረግ ይችላሉ የሚለውን ነገር አማራጭ አቅርበናል። እንዲሁም ደግሞ የዲጂታል ኢኮኖሚን የአገር በቀል ኢኮኖሚን በዲጂታል ኢኮኖሚ ለመደገፍ ሰፊ እንቅስቃሴ እያደረገ ይገኛል። ይህንን በአይነቱ ሊደግፍ የሚችል የመጀመሪያው ክሬም ናቸው ማለት ነው። እነዚህ ሰዎች ከሌላው ዘርፎች ሌሎችም ዘርፎች ላይ ሊጠቅሙ ይችላሉ፣ ግን ካላቸው ኤክስፖዠር አንደኛ ከቴክኖሎጂውን ባህሉን ወደ ማምጣት እሱን መጠቀም ላይ ነው። ሁለተኛ እውቀቱን ያመጣሉ። ሶስተኛ ልምድ ያላቸው ሰዎች አሉ፣ በዘርፉ የሰለጠነ ሙያ ያላቸው አሉ። እነኚህ ሰዎች በሚኖራቸው ቆይታና ጊዜ እኛ ሀገር ላይ ምን አይነት ኦፖርቹኒቲ አለ የሚለውን ነገር እነሱን መግለጽ ለነሱ ማስተዋወቅ ነው አንደኛው ነገር። ሁለተኛው ነገር ይህንን ኦፖርቹኒቲ ደግሞ እንዴት አድርገው እነሱ ሊጠቀሙበት ይችላሉ፣ እንደ ኢትዮጵያዊ እንዴት ኢንጌጅ ይሆናሉ የሚለው ነገር ማሳየት ነው። ሶስተኛ ደረጃ ደግሞ በዛ የያዙትን እውቀት ሊሆን ይችላል፣ ልምድ ሊሆን ይችላል፣ ያፈሩትን ያካበቱትን ሀብት ሊሆን ይችላል፣ እንዴት ኢንቨስት ማድረግ ይችላሉ በየዘርፎቹ ባሉን ኦፖርቹኒቲዎች የሚሉትን ነገሮች ማሳየት ነው አጠቃላይ ዓላማው።